የደቡብ ክልልና እንደ አዲስ ደረጃ ላይ ተባለው የደቡብ ብሔር ብሔረሰቦችና ህዝቦች ክልል 13 ልዩ ልዩ ዋና ከተሞች እንዲኖራቸውና ለእያንዳንዳቸውም የተሰየመላቸው ቢሮዎች አይነትና ብዛት ከወዲሁ የነዋሪዎችን ቅሬታ አስነስቷል። በአርባ ምንጭ ከተማ በተቀሰቀሰው ተቃውሞ ላለፉት ተከታታይ 3 ቀናት የነዋሪዎቹ መደበኛ እንቅስቃሴ በከፊል ተገድቧል። ስማቸው እንዲገለጽ ጠየቁ የአርባ ምንጭ ከተማ ነዋሪ የከተማው መደበኛ እንቅስቃሴ ለተከታታይ ቀናት ታቅቦ እንደምታይበት ተናግሯል። ንግድ ቤቶችን ጨምሮ ልዩ ልዩ ግልጋሎቶች በአብዛኛው ዝግ እንደተደረጉም ገልጿል። በመሰረቱ ህዝቡ በደል ደርሶብናል ብሎ ሰላማዊ ሰልፍ ለማውጣት ለመንግስት ጥያቄ አቅርቦ ነበረ። ሰላማዊ ሰልፍ ማውጣት አስችል ብሎ በመንግስት ስለታገደ ሰላማዊ ሰልፍ ከሚወጣው ህዝብ ቁጥር የማይተናነስ ሰራዊት ከተማውን ከቦ ስለሆነ ያለው በዚህ ሁኔታ ውስጥ ወጥቶ የሰው ህይወት ላይም አካል ላይም ጉዳት ማድረስ ሰው ቤቱ እንዲውል የተደረገውና ያው ትራንስፖርት ተቋርጧል፣ ገበያ ተዘግቷል። በአጠቃላይ ከተማው በቤቱ ስለዋለ ረጭ ብሎ ነው የዋለው። ይህን ተከትሎ የተጠራው ሰልፍ በደቡብ ክልል ሰላምና ጸጥታ ቢሮ እንደተከለከለ የገለጹት አስተያየት ሰጪው ሰልፉ የታቀደበትን ምክንያት አስረድተዋል። 7 እና 6 ከተማ ውስጥ ልማት ለእኔ ይገባል የሚሉ ሻሞ የሚጫወቱ ህዝቦች እንዲፈጠሩ ተደርጎ በሰላም አብሮ መኖር የሚችሉ የጎረቤት ህዝቦችም ጭምር በተሳሳተ መንገድ አንዱ በሌላኛው ላይ ከሳሽና ወቃሽ እየሆነ ያልተፈለገ ስሜት ውስጥ እንዲገባ የሚያደርግ አደረጃጀት ስለተፈጠረ ይሄ ህዝብ ቀድሞውንም ተሳስታችኋል፣ አሳስታችሁናል። አሁንም ቢሆን ከጎረቤት ጋር የሚያጣላን፣ መግባባትን የሚያሳጣን፣ ልማትን የሚያቀጭጭ፣ ሰላምን ፍቅርን የሚያሳጣ አደረጃጀት ነው እና ቀድሞውንም የጠየቅነው የእኛ የጋሞ ክልል ይፈቀድልን። ከአርባ ምንጭ በተጨማሪ በዱራሜ፣ በቁጫና በሌሎች የክልሉ አካባቢዎችም ቅሬታው ተስፋፍቶ ተስተውሏል። በመንግስት ቀርቦ በከተሞችና በወረዳዎች ውይይት የተደረገበት የሚገኘው የዋና ከተሞች ምርጫ የህዝቡን ችግር ከመፍታት ይልቅ ከድጡ ወደ ማጡ የሚከት ነው ሲሉ አስተያየት ሰጪዎች አስረድተዋል። በመሰረታዊነት የጋሞ ህዝብ ትግል ይሄ አገልግሎት እከሌ ጋር ለምን ሄደ፣ ይሄ አገልግሎት እከሌ ጋር ለምን መጣ፣ ወይም የርዕሰ መስተዳድር ቢሮ ወላይታ ላይ ለምን ሄደ የሚል አይደለም የጋሞ ህዝብ ጥያቄ። በአሁኑ ሰዓት ላይ ጥያቄው የተደረገው የክላስተር አደረጃጀት የጋሞ ህዝብን መብት የሚያስከብር አይደለም፣ የጋሞ ህዝብን ጥቅም ታሳቢ ያደረገ አይደለም፣ ህዝቡን የሚጎዳ፣ ህዝቡን ለመልካም አስተዳደር እንግልት የሚያደርስ፣ የህዝቡን ህገ መንግስታዊና ዲሞክራሲያዊ መብትን ያልጠበቀ ውሳኔ ስለሆነ ይቀልበስልን፣ አንቀበለውም የሚል ነው የህዝቡ ጥያቄ በአሁኑ ሰዓት። ሌላ አስተያየት ሰጭም ዋና ከተሞች የተመረጡባቸው መስፈርቶች በበቂ ምክንያት ተደገፈ እንዳልሆነም ተናግሯል። በቁጣ ድርጅቶችን በመዝጋት ወይም አደጋ በማድረስ ድንጋይ በመወርወር አልፈጸመም። ቁጣውን በሰልፍ ይገልጻል። ተቃውሞ ሰልፍ አለ። ሰልፉም ስላልተፈቀደለት ህዝቡ ቤቱን በመዝጋት ድርጅቱን በመዝጋት ቁጣውን አሰምቷል። ለህዝቡ የተገባው ቃል አለመፈጸሙ እንዳሳዘናቸውም ሳይናገሩ አላለፉም። ፖለቲከኞች የሰሩት ደባ ስራ ስለሆነ ያ ነው ህዝቡን ያሳዘነው። ከእውነት ውጭ የነበረ ስራ ስለተሰራ በዚህ ነው ህዝቡ ያዘነው። የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ክልሎቹ ከአንድ በላይ ከተሞች እንዲኖራቸው መወሰኑን አስታውቀው አላማውም ከተሞች በጋራ እንዲያድጉና ለህዝቡ በቅርበት አገልግሎት ለመስጠት ነው ሲሉ መናገራቸውን መዘገባችን ይታወሳል። የዓለም አቀፍ ግንኙነትና የፖለቲካ ሳይንስ ምሁሩ አቶ ዳያ ሞዳሌ የዋና ከተሞቹ ምርጫና ስያሜ በአሳማኝ መስፈርት ሳይሆን በፖለቲካ አቋምና ለባለስልጣናት ምቾት ሲባል በተላለፈ ውሳኔ ላይ የተመሰረተ ነው ሲሉ ተችተዋል። ለህዝብ ያ ግልጽ አይደለም። ለምሳሌ ኮምፖዚት ክራይቴሪያ ተጠቀሙ ነው፣ ግን ዝም ብለህ ስታይ ፖለቲካል ነው ክራይቴሪያ፣ እንደው ማሳበቢያ ነው እንጂ ፖለቲካል ነው ማለት ለብሔረሰብ የማዳረስ ወይም ለዞኖች የማዳረስ ጉዳይ እንጂ የከተሞች ክራይቴሪያ የሚለው ነገር የሚሰራ አይመስለኝም። ከተገቢ ጉዳይ አንጻር አይደለም ድልድሉ የተካሄደው፣ ከባለስልጣናት ወይም ከካድሬዎች ፍላጎት አንጻር ነው። የዋቸሞ ዩኒቨርሲቲ የስነ ዜጋና የስነ ምግባር ትምህርት ክፍል ኃላፊና የውጭ ግንኙነትና የዲፕሎማሲ መምህርና ተመራማሪ አበራሂ ቢሶም በዚሁ ትችት ላይ ይስማማሉም። አሁንም ቢሆን ግንዛቤ ያለው የህዝብም የፖለቲከኞችም ግንዛቤ ያለው እንግዲህ በማከፋፈሉ ላይ ነው። ልማት የሚደርሰው ቢሮዎች በመከፋፈሉ ነው የሚል እምነት ነው። ህዝቡም እንደዛ ልክ ነው አምኖ ያለው እና ይሄም ምን ያህል ዘላቂ ነው የሚለውም ሌላ ጥያቄ ወደፊት ሊያስነሳ የሚችል ሆኖ ነው የሚገኘው። በየአካባቢው እየተነሳ ያለው ቅሬታና እየቀረበ የሚገኘው የሰልፍ ጥሪ የአዲሶቹን ክልሎች የወደፊት እጣ ፈንታ ሊያመላክት እንደሚችልም አቶ ዳያው ያስረዳሉም። ሁለተኛ የየ አካባቢው ካድሬም ደግሞ በተለይ የጋሞ አመራር አባላትም ማዕከሉ ጋሞ ይሆናል የሚል አብዛኛው ሰውም በስነ ልቦናው አርባ ምንጭ ይሆናል ማዕከሉ የሚል ነገር ስለነበረው ያ ሳይሆን ቀረ። አሁን ያው ተቃውሞ ተነስቷል። ተቃውሞ ምን ይሆናል የሚለው ነገር እኔ እውነቱን ለመናገር ደጋግሜ የምለው ነው፣ ክልሉ የተረጋጋ አይሆንም። አቶ ዳያሙ እንደሚመክሩት የችግሩ መፍትሄ ሁሉን ያካተተ ምክክርና ህገ መንግስቱን
ማሻሻል ነው። አሁን ልማት አይኖርም። አሁን እኮ በቃ ስለ ልማት አይደለም እየተወራ ያለው። ሰልፉ ምናምን አይተከሆነ ዋና ከተማ ነው። ዋና ከተማ እንግዲህ ከቢዝነስ አንፃር በቢሮ ምክንያት ዋና ከተማ ያድጋል የሚል ነገር እኔ ለመጀመሪያ ጊዜ ነው አሁን ኮንሰፕት እያስኩ ያለሁት። ምንድነው መፍትሄው? በነይታ ሙሉ ህገ መንግስታዊ ለውጥ ነው የሚያስፈልገው። የጓቸሞ ዩኒቨርሲቲ መምህርና ተመራማሪው አበራ ሄቢሶ የአዲሶቹ ክልሎች የዋና ከተሞች ምርጫና ሲየማ ተጨማሪ ጥናት የሚጠይቅ ነው ይላሉ። አድራያቱ ቶሎ ቶሎ እንዳይነሳ ጥያቄው እንግዲህ ህዝቡም ተረጋግቶ ለልማት ለመልካም አስተዳደር እንዲያስብ መንግስትም ተረጋግቶ ህዝቡን እንዲጠቅም የሚያስችል ሁኔታ በጥናት ተመርኩዞ ሊገኝ መፍትሄ ሊፈለግለት ይገባል እንጂ ካልሆነ አድራያት ጥያቄው እዚህም እዛም አሁንም የሚቀር ሆኖ አይታየም የሚል የደቡብ ክልል ለሁለት እንዲከፈል ባለፈው ሳምንት ቅዳሜ ሐምሌ 29 ቀን 2015 ዓ.ም በደቡብ ክልል ምክር ቤት ከተወሰነ በኋላ ክልሎቹ 13 ልዩ ልዩ ዋና ከተሞች እንዲኖራቸው የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው አስታውቆ እንደነበር መዘገባችን ታውሳል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም